ተመስገነኝ ይባላል የመጣሁት ከጃል ሜዳ አካባቢ ነው ወደ ከስታውስ 2011 የካቲት ወር ነው የገባሁት እና ጥያቄዎች ይዤ ነው የገባሁት ወደ 8 ሚሊዮን ጥያቄ ነው ይዤ የገባሁት እና ተራዬ ደርሶ ወደ እግዚአብሔር ሰው ስገባ አምሮዬ ሎድ አርጎ እስከሚያመጣው ድረስ እኔ ጥያቄውን አስቤ እስከማምሱ ካንዱ ጥያቄ ወደ ሌላኛው ጥያቄ እስከሚገባ እኔ ጥያቄዎችን በግድ ነበር አምሮዬ የሚያመጣው ማለት ነው በጣም ከደስታ የተነሳ እና አንደኛው ጥያቄ ለባለቤቴ መኪና እንዲሰጠው ነው ግን እግዚአብሔርን ለባለቤቴ መኪና ሰጠው ማለት በዛ ወቅት ማለት ነው እንደዚህ በድፍረት መጻፍ አልቻልኩም ምክንያቱም ምን የሚል ቃል በልቤ ይመጣ ነበር እግዚአብሔር መንግስቱን ጽድቁንና ፊቱን ብትፈልጉ ሌላው ሁሉ ይጨመርላችኋል የሚለው ነገር እየመጣብኝ በድፍረት መጻፍ አልቻልኩምና አንተ ግን ትችላለህ ብዬ በስዕል አስቀመጥኩት ይሄ ስዕሉ እንኳን ለምስክርነት እንትኑን ደብዳቤውን አስቀምጫለሁ መኪናዋን ነው ሳልኳት መኪናዋን ከዛ ምን ሆነ አሁን በዚህ አመት ማለት ነው ያስረኛ የጋብቻ ያስረኛ አመታችን አሁን በጥቅምት 28 ነው እና በቃ ይሄ የምስጋና አመታችን ነው ስለዚህ እግዚአብሔርን ማመስገን አለብኝ በነገራችን ላይ ባለቤቴ በጌታ አይደለም እኔ በጣም እየታገልኩ እንትንም ለውና ወደ ገስታውስ እንኳን ኢቭን ስገባ ያወቀ አይደለም ደስተኛ ሆኖ አይደለም በጣም በግድ በቃ ለድል ስለሆነ በግድ ነው የገባሁት ከዛ ጌታ ሆይ አንተ ትችላለህ በቃ ይሆነ እኔ አምናለሁ እኔ አንተ እንደምትችል አምናለሁ እሱ እንደ በቅጥር በድርጅት ውስጥ ነው በሹፍርና የሚሰራውና እኔ ቤት ውስጥ ልጆች ነው ማሳድገው ግን በኮንፊደንስ መኪና ግዢ ነው የሚለኝ እንዴ እኔ ኪታ መጣለሁ ለምንድን ነው እንደዚህ የምጠይቀኝ መኪና ግዢልኝ እንደዚህ ነው የሚለኝ እነቱን ነው ለነገሩ እኔ ላይ ያለው የበላይ ስለሆነ እነቱን ነው ሊጠይቀኝ ይገባል ላለሁ ክብር ስጦት ለጌታ ኢየሱስ ያድናል እናም አምላኬን ጠየቅኩት ሐዋርያው እስራኤል ዳንሳ ምን አለ አንቺ እግዚአብሔር ከሰማኝ ብለሽ በስዕል መኪና ስል ስለሽ አየው ነው ያለኝ ነገሮቼን ሁሉ እስከምረሳ ነው ጮኩት እግዚአብሔርን አመስግኖላት በእውነት ነው ማለት እግዚአብሔር ሁሉ ነገርን ያውቃልና ስለብዙ ነገር ነው እግዚአብሔር የተናገረው ሁሉም ደግሞ በተራቸው ይሆናል አምናለሁ እግዚአብሔር መልካም ነው እና ወንነው የገባውበት ጥያቄ የልጄ ጉዳይ ነው ሁለተኛ ልጄ በስኳር መምታመማልና ብዙ ጊዜ እዚህ ቤት መጥቻለሁ ብዙ አልቅሻለሁ ግን ይሄ ጥያቄን ሳልናገር ነበር የወጣሁት አሁንም እዚህ ጋር መቆም አቅቶት ነው ሄዶ ቁጭ አለ ምግብ አልበላምና አሁን እንደዚህ አይ ቲንክ ወርዷል ይመስለኛል አሁን ስኳሩ ማለት ነው አንዱ የሱ ጥያቄ እንዲመለስልኝ ነው የመጣሁት የመኪናው ጉዳይ ነው ምን ሆነ መጨረሻው ከዛ አሁን እንዳልኳችሁ የምስጋና አመት ስለሆነ በቃ ቤተሰቦቼ ሁሉም የሱን ቤተሰቦቼ እኔም ቤተሰቦቼ በጌታ አይደሉም እኔ ብቻ ነኝ በጌታና እንግዲህ ቢቀበሉ ባይቀበሉ እነሱ ጉዳይ ነው እኔ በቤቴ እግዚአብሔርን አመልካለሁ እግዚአብሔር ታላቅ ነገር አድርጎልኛል ምስጋና አደርጋለሁ አንተ ግን አልኩት አምላኬን የሚታይ ነገር እኔ አድርጎልኛል ስል የሚቆጠር ነገር በብዙ የሚቆጠር ብቻ ሳይሆን በብዙ ነገር በእያንዳንዱ ህይወቴ እግዚአብሔር በጣም ብዙ ነገር አድርጎልኛል እናቴም አባቴም ሁሉ ሲተውኝ ያልተውኝ እሱ ብቻ ነው እና ምን አልኩት የሚታይ ነገር አድርግ በቃ ጌታ ሆይ በዛን ቀን እነሱ ኑ እግዚአብሔር ታላቅ ነገር አድርጎልናል ኑ ወደ ቤት ብለን ስንጠራ የሚታይ ነገር አድርግ ብዬ ለህዳር 13ኛ ቤታችን የምስጋና ፕሮግራም አዘጋጅተን ህዳር 9 እግዚአብሔር ባላሰብነው ሁኔታ ይሁን ብሎ መኪና እጃችን ላይ አድርጎልን ክብር እልልታ ጭብጨባ ክብር ለሚገባው ለናዝሬቱ ኢየሱስ ሐዋርያው እስራኤል ዳንሳ አሁንም ቃል እንድታወጣልኝ እኛ ምንም የለንም ያለን ኢየሱስ ብቻ ነው ኢየሱስ በቤታችን ስላለ ሁሉ ሰላም በልዩነት እንኳን በእውነት አሸንፈን ምኖሮ ስለዚህ አሁንም የበላይነት ጌታ የበላይ እንደሆነ እንዲያውቁ ለባለቤቴ ቃል እንዲወጣ ፈልጋለሁ እዚ እግዚአብሔርን እንዲያገለግል ፈልጋለሁ ጌታ መልካም ነው ሰምበት ነው ያለው አሁን እዚህ አድርሶን ግባ ብንለው እንቢ ብሎ ተመልሶ ይሄድ
መቶ ነው ሄደው አ እሺ ከትንሽ ወር በኋላ እንዲ ይሆናል አምልኮ ስኖር አይደለም አምልኮ ሳይኖርም እዚ ግቢ ገብቶ ይጾማል ይጸልያል ሃሌሉያ በፊትሽ አቆማ ጌታ ነው አምልኮ ስኖር አይደለም ቀን ማታ እዚ ሆኖ ታማኝ ሆኖ አሜን ሲጸልይ አያለው ሲጾም አያለው ሲያለቅስ አያለው ሲያገለግል አያለው እግዚአብሔር እንዲህ አለ የሰው እጅ አይደለም ማለት እኔ እራሴ ኤፍሬምን አመጣለሁ ሃሌ ሃሌ ሃሌሉያ እሰይ እሰይ እልልታ ሰሙ ከዚህ በላይ ኢየሱስ ሰላሜ ነው ማን ይወስደኛል ከብርና ከወግ ሁሉ ይበልጥብኛል እርካታ የነፍሴ ነጽናኝ እሱ ድጋፌ ምርኩዜ ጋሻዬ ነው እሱ ጋሻዬ ነው እሱ ጋሻዬ ነው እሱ ጋሻዬ ነው እሱ ጋሻዬ ሰላሜ ሰላሜ ነው እሱ ሰላሜ ነው እሱ ሰላሜ ነው እሱ ሰላሜ ነው እሱ ጸጸተኝ እኔ ያኛ ወራት አንተን ሳላውቅ የኖርኩበት ፍቅር መለክ ማርወ ሌላ ምን ሕይወት አለኝ ካንተ ያላንተ ያላንተ ለኔ ማን ጌታ ሆይ ፍቅሬ ልቤ ነካ ፍቅሬ ነውና ያፌ የማትቀየር አንተ ያላንተ ያላንተ ለኔ ማን ጌታ ሆይ ፍቅሬ ልቤን ገዛኝ ፍቅሬ ነውና ያፌ የማትቀየር አንተ ስም እንቅልፍ የለኝ በአልጋዬ ፊቴ ታጥቧል በእንባዬ በውድቱ ነቅቻለሁ ውዴን ብዬ መጥቻለሁ የኔ ናርዶስ የኔ ቤዛ በመዓዛ ልቤን ገዛ ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ ዘርግ ኤፍሬም ትመጣለህ ታገለግላለህ ደግሞ ስማ በክሬ ቤት አንኖርም የኛ የራሳችን ቤት ኖር ነው ቤት ደሞ ይኸውልሽ የዛሬ አመት ሴት ልጅ ይዘሽ ትመጫለሽ ሃሌሉያ ክብር ሰይ የሳሮኑ ጽጌሬዳ ያገኘሁ ምረበዳ ለፍቅሬ ታመመለ በመስቀሌ ታክሚያለ የኔናርዶስ የኔ ቤዛ በመዓዛ ልቤን ገዛ ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ የኔናርዶስ ልቤንስ ያንን መዳፍ ተመልክቼ ተከተልኩ ስሙኝ ስሙኝ አበቃለት ሕይወቴ አከተሜ ብዬ ነበር በትሬ ለመለሜ አይቆረጥ በኢየሱስ ፍጹም ተስፋ ይባርካል ዳርቻ ትወርሻለሽ ሰት ወርጃለሽ አሜን ቤት ይኖርሻል አሜን የመንፈስ ቅዱስ ምላት ባህል ያገኘሻል አሜን ኃይልሽን ያድሳል አሜን ለያመት ትፈልጊያለሽ በተሰቦቹ ጠቅላላ በኢየሱስ ስም ወደ ጌታ እንዲመጡ ሁሉም በኢየሱስ ስም ውረሽ አሜን ለያመት ትፈልጊያለሽ
ምን አርሽ? የዚህ ልጅ ጉዳይ ነው አንተን። እሺ እንዴ ቢሆን ልጄ ልጄ ስማኝ ስማኝ እንደ ስሚ እንደ ስሚ ሰይ እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ስላረገልኝ ነገር እግዚአብሔር ይመስገን እግዚአብሔር ያውልሽ እርግጠኛ ሆኜ ነው የምናገረው ያው በጌታ ፊት ጌታ እንዲህ አለ ስሚኛ 3 ቀን ባልሞላ ጊዜ ውስጥ ልጅሽ ከጸበል ቦታ ወጥቶ ቤት ይመጣል ክብር ስጡት አለ ጌታ እንደ ስሚ በድንቅና በታምራት በመራክል ስሙን አይደለም ይፈወሳል ሃሌሉያ ይኸውልሽ እሱና ኤፍሬም አንድ ላይ እዚህ ቤት ጌታን ይቀበል ያገለግላል ደግሞ ይሄኛው ይሄ ትልቁ ልጅ ማለት ነው ኤድሚዮስ እሱ ነቢ ነው አለ ጌታ ክብር ስጡት ለጌታ በጌታ ደስ ይለኛል ሁልጊዜ ደስ ይለኛል በጌታ ደስ ይለኛል ሁልጊዜ ደስ ይለኛል ነፍሴ ጌታን ታከብረዋል ታከብረዋል መድኃኒት እፎይ ስላለ ቀና ስላለ ነፍሴ ጌታን ታከብረዋል ታከብረዋል መድኃኒት እፎይ ስላለ ቀና ስላለ ክብራለኝ ክብራለኝ ክብሬ ክብራለኝ ክብር እልልታለኝ እልልታለኝ እልልታ እልልታለኝ እልልታ ላንተ ቢገባ መቅደስ ቢገባ ክብራለኝ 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 ክብሬ ሰፊትና ያያልቆመት እግዚአብሔር የጠራው ይበቃላዊት ዳዊት አዲሱ ኪዳን ወዶ መርቶኛ እኔ እንዳከበርኩት እሱ ማክብሮኝ ጭብጨባ እልልታ ያውልሽ እኔ ምንሽ ይሳን ልጅሽ አለ ጸበል ነው ያለው ጸበል ታስሮ በብረት ታስሮ ያለው አይደለ እኔ የማይሉ እንግሊሽ ተፈቶ መቶ እዚህ ቆሞ ያለው አሜን ዛሌው ለዚህ ለምታልቲ ነው አለ እንደብራን አራት ወር ሲቀረው ሊመረቅ ነው እንደዚህ ሆነብኝ ንገሩልኝ መርዶ ለዚያ ለጠላቴ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴ ዳግም ላያገኘኝ ላልገባ በእጁ በእጁ እግዚአብሔር አስቦኛ ዳነኝ በልጁ ኦ በልጁ አመለጥኩት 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 ማላውን ቃል ኪዳኑን አፈረስኩት አዲስ ኪዳን አደረኩኝ ከኢየሱስ ጋራ ጎልጎታ ቀራንዮ በዚያተ ንገሩልኝ መርዶ ለዚያ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴ ዳግም ላያገኘኝ ላልገባ በእጁ በእጁ እግዚአብሔር አስቦኝ አዳነኝ በልጁ ኦ ነይ ነይ ቆይ ነይ ቆይ መጀናችሁ ዘመት ይጂ ሱጋ ሱጋ መጀናችሁ ዘመት ይጂ ነገ ነገ የት ነው ሱያለው እንትን ትሊድምቱ ትሊድምቱ ነው ወርቶ ጓደኞች ኦርቶዶክሶች ናቸውኛ በጌታ ነን ይዘውት ይሄዱ ማን ነው ዘይዳ ማን ነው ዘይዳ
ኦርቶዶክስ ጓደኞቹ አስረው ተደጅ ይዘውብኝ ሄዱ። እኔ ደግሞ ጌታ አሳፍረኝ ብዬ ይኸውልሽ ይሄ ንጹህ ውሃ ነው። ነገ ይዘሽ ሂጂ። እኔ ግን የማይወደልኝ ገርሽ እዚህ አካባቢ መተሽ አንቺና እሱ አብራችሁ መታችሁ ነው ማያችሁ ለምስክርነት። ያውልሽ አንቺም አለሽ እሱም አለ ደግሞ ሌላ አንድ ያለው ዘካርያስ ተቀ ዘካርያስ ምንሽ ነው? ዘካርያስ አለ ልጄ ነው። እሱም ልጅሽ ነው? አዎ። ያውልሽ አንቺ ዘካርያስና እሱ ባለው እሱ ባለው እሱ ባለው ዘካርያስ ኢዮብ ናቸው። እሱ ማነው? እሱ እሱ ባለው ኢየሱስ ያድናል። ክብር ስጡት ለጌታ። እሰይ እሰይ ንገርልኝ። ምን ወሶ ምን አባቴ እኔ የማየው እሷ ቁጭ ብላ ዘካርያስ አንድ ላይ ሆኖ እሱ ባለው ወርሶ አንድ ላይ ሆኖ ለምስክርነት መጣ ብሎ ነው የማየው። እሷ የምታውቀው ዛሬ ሀዘን እኔ የማየው ጊዜ ሁሉ አልቆ ልጅሽ ተፈውሶ እንዳትረሽ ምንም አትና ዛሬ ቃል አውጥቼ ያለው በጌታ በኢየሱስ ስም በሰላም ግቢ ትሉ ድርቶ ናይ ቆይ ቤት የሚውላ አመቱ ቤት ነው ቁጭ ብለ ያለ ስራ ፈጥቶ እኔ አውሬው እዚህ ወዲህ ይበላኛል። ለማ የኔ ወድ ራሱ አውሬ ደለ ይበል ነገሮች ሁሉ ልጆች ሁሉ በሶስት ነው የታሰሩት። ልጆች አይዞሽ አይዞሽ ናይስቲ ከዛሬ ጀምሮ በጌታ በኢየሱስ ስም ይሄን አለው። ያው ባለቤትሽ ቤት ነው? ቤት ነው አለው። አዎ። በእናንተ ዙሪያ የሚያሰሩ ሰዎች አሉ። እግዚአብሔር ሁሉ አፍርሻለሁ ዛሬ። አሜን። ዛሬ ሁሉ ፈረሰ። ሰላምሽ ይመለስ። ለማ ሁሉ በጌታ በኢየሱስ ስም ህይወትሽ ነገርሽ ልጆችሽ ሁሉ ባዶ እንዲሆን የተሰራብሽ ጉዳይ ሁሉ አፍርሻለሁ። ከዛሬ ጀምሮ አያገኝሽ። አሁን ሰላምሽ ይመለስ። በስታው ሁሉ ካንቺ ይነሳ። ከልጅሽ ይነሳ። ልጅሽ ይፈወስ። ኤዋ ለሱስ ልጅ ኤዋ አንቺ ራስሽ ልጅ ታጠይበት። ኤላንቺ ኤ ለሱስ ልጅ አይዞሽ። ልጅሽ ይዘሽ ለምዝገና ነቻው።